በእርግጥም ይቺ ዓለም አዱንያ የመስሪያና የመሰነቂያ፣ መጪው ዓለም ደግሞ የሂሳብና የክፍያ ነው። እናም ዛሬ የምናደርጋት እያንዳንዷ ጥቂት ነገር ሳይቀር ተመዝግባ ነገ በፍርዱ ቀን ትነበብልናለች። ከአንደበታችን በምትወጣው እያንዳንዷ ቃልም ተከፋዮች ነን። በእርግጥም በእርሷ በምላሳችን ኸይር አውርተን መልካምን እንደሚጠብቀን ሁላ በእርሷም ሸር አውርተን ነፍሳችንን እንበድልባታለን። በምላሳችን በአላህ ማመናችንን እንደምንመሰክርበት ሁላ የካዱ ሰዎችም የልቦናቸውን ንፍቅና ምላሳቸው አውርታላቸዋለች። አሁን ምላሳችን ከእጅና እግራችንም በላይ ጡንቻ ኖሯት መላ አካላችን ጠዋትና ማታ እጅ ይነሷታል። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ጋር ሶፊያን ኢብኑ አብደላህ ረዲያላሁ አንሁ አርዳ መጥቶ ምክር በጠየቃቸው ጊዜ እንዲህ ብሎ የገሰጹት፣ ያ ረሱላላህ፣ አላህ ፊት የምጠበቅበት ስለሆነ ነገር እስቲ የሆነች ምክር ምከረኝ ብዬ አልኳቸዋል። የዚያን ጊዜ አምላኬ አላህ ነው በልና ከዚያ በኋላ ጽና በዚያ ነገር ላይ ብለው አሉት። ያ አያይዞ ምን አላቸው? ያ ረሱለላህ ማ አኽወፉ ማ ተኻፉ ዐለይ፣ እኔ ላይ በጣም የምትፈራው ነገር ምንድን ነው እስቲ እንድጠነቀቀው የምትፈልገው ብዬ አልኳቸው አለ። ቃል ፈአኸዘ ቢለፍ ሊሳን ነፍሲህ ቃለ ሃዛ፣ ምላሳቸውን የራሳቸውን ምላስ ያዙና በጣም የምፈራልህ ነገር ቢኖር ይህ ነው አሉኝ አለ። ይሄንን ያልቆጠብከው እንደሆነ እንደፈለግ የወረወርከው እንደሆነ አንተን ጀሃነም የሚዶልህ እሱ ነውና እሱን ተጠንቀቅ ብለው አሉኝ አለ። ከዚያም ሰይዱና ዒሳ ዓለይህ ሰላም እብኑ መርየም የቁል አርበዑን ላ ተሲሩ ኢላ ፊ ሙእሚን። ነቢዩላህ ዒሳ ዓለይህ ሰላም ምን ይላሉ? አራት ነገሮች ሙእሚን ላይ ብቻ ቢሆን እንጂ ሌላ ቦታ አይገኙም አሉ። ልብ በሉ፣ እነዚህ አራት ነገሮች እኔና እናንተ ጋር ካሉ ሰይዱና ዒሳ ዓለይህ ሰላም ያሉት ነገር እውን ተገኝቶብናል፣ ሙእሚኖች ነን ማለት ነው። እነዚህ አራት ነገሮች እኔና እናንተ ላይ ካሌሉ ሙእሚኖች አይደለንም፣ ራሳችንን ልንጠይቅ ይገባል። አሰምቱ ወህወ አህወሉ ልዒባዳ፣ አንደኛ አሰምት፣ በጣም ዝምተኝነት፣ ስለማያገባህ ነገር ያለ ማውራት፣ ይሄ የዒባዳ ክፍል ነው በል የመጀመሪያው የዒባዳ ዘርፍ ነው። ሙእሚኖች የሚናገሩት ነገር ቁጥብ ነው፣ ያገኙትን ሁሉ አይናገሩም። በጣም ማውራት የሚያበዙት አላህን በመዘከር ረገድ ነው እንጂ እርስ በርስ በማውራት በሚያገባቸው በማያገባቸው ስምት አይሉምና ሙእሚን የሆነ ሰው ንግግር አያበዛም አሉ ነቢዩላህ ዒሳ። አተዋዱዕ ራስን ማዋረድና ዝቅ ዝቅ ማለት ያለ ማኩራራት። ወዚክሩላህ ዐዘ ወጀል አምላክን ማውሳት ማብዛት። ወቂለቱ ሸሪ ሰዎች ላይ ከሸረኝነት ከተንኮለኝነት በጣም ራስህን መቆጠብና ተንኮልህ ውስን መሆን፣ ይህ የሙእሚኖች ባህሪ ነው አሉ። ፈሊዛሊካ አሰምቱ አወሉ ዒባዳ ይላሉ ነቢዩላህ ዒሳ ዓለይህ ሰላም። ዝምተኝነት ነገር ያለ ማብዛት እኮ የመጀመሪያው የዒባዳ ዘርፍ ነውና ነገር አታብዙ ይላሉ። አተዋዱዕ ራስን ማዋረድና ዝቅ ዝቅ ማለት ያለ ማኩራራት። ወዚክሩላህ ዐዘ ወጀል አምላክን ማውሳት ማብዛት። ወቂለቱ ሸሪ ሰዎች ላይ ከሸረኝነት ከተንኮለኝነት በጣም ራስህን መቆጠብና ተንኮልህ ውስን መሆን፣ ይህ የሙእሚኖች ባህሪ ነው አሉ። ፈሊዛሊከ አሰምቱ አወሉ ዒባዳ ይላሉ ነቢዩላህ ዒሳ ዓለይህ ሰላም። ዝምተኝነት ነገር ያለ ማብዛት እኮ የመጀመሪያው የዒባዳ ዘርፍ ነውና ነገር አታብዙ ይላሉ። ነቢያችን ሰላዋቱ ረቢ ወሰላሙ ዐለይህ ምን ይላሉ? ላ የስተቂሙ ኢባኑ ዐብድን ሐታ የስተቂመ ቀልቡሁ ወላ የስተቂሙ ቀልቡሁ ሐታ የስተቂመ ሊሳኑሁ ወላ የድኹሉ ልጀነተ ረጅሉ ላ የእመኑ ጃሩሁ በዋቂዓ። ምን ይላሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ? ላ የስተቂሙ ኢማኑ ዐብድን ሐታ የስተቂመ ቀልቡ፣ የአንድ ሰው ኢማኑ ጽኑ አይሆንም፣ ቀጥ ያለ አይሆንም፣ ልቦናው ቀጥ ያለና ጽኑ እስኪሆን ድረስ አሉ። ልቦናው ደግሞ ጽኑና ቀጥ ያለ አይሆንም፣ ምላሱ ጽኑና ቀጥ ያለ እስኪሆን ድረስ። ቢመዕና
ምላሱ የተወላገደ ከሆነ ምላሱ ያገኘውን ሁሉ የሚያወራ ከሆነ ሰውየው ኢማኑ የጸና ሆኖ የጎለበተ ሆኖ አይቆይም አሉ። ስለዚህ ምላሳችን የኢማናችን መለኪያ ነው ማለት ነው። ምላሳችን የኢማናችን ማንነት መገለጫ ነው ማለት ነው። አያይዘው ነብይ ሰለላሁ ዐለይሂ ወሰለም አለይሂ ምን አሉ? لا يدخل الجنة رجل لا يعمل جاره بواقعه ተከተንኮሉ ጎረቤቱ ከዚህ ሰውዬ ተንኮል ያልተጠበቀበት ሰው ጀነት አይገባም አሉ ነብይ ሰለላሁ ዐለይሂ ወሰለም። بمعنى የዚያ ሰውዬ ምላሱ ምናልባት በምላሱ ጎረቤቱን አዛል ያደርግ ይችላል፣ በእጁ ጎረቤቱን አዛል ያደርግ ይችላል፣ በእይታው ጎረቤቱን አዛል ያደርግ ይችላልና ጎረቤቱን አዛ የሚያደርግ ሰው ጀነት አይገባም አሉ ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ። በሌላ ሐዲስ ላይ من كان يؤمن بالله واليوم الآخر فليقل خيرا او ليصمت በአላህ ያመነ የቂያማ ቀን አላህ ፊት ቆሜ ተሳሰባለሁኝ ብሎ ያለ ሰው ኸይር ይናገር ወይንም የሚናገረው ካሌለው ዝም ይበል አሉ። አዩሃል አህባ ምላሳችን አላህን የምናወድ ሰው በሱ። ስለዚህ በምላሳችን አላህን ማወደስ ሲገባን የሰውን ስጋ የምንበላበት ከሆነ ሰውን የምንዘልፍበት ከሆነ ጀነት ከመግባት ይልቅ ጀሃነም የሚያስገባን አደገኛ ነገር ይሆንብናልና ራሳችንን ልንቆጥብና ልንጠነቀቅ ይገባል ማለት ነው። አዩሃል አህባ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይ ምላሳችን ራሳችንን እንደሚያዋርደን ስለሚያውቁ ምላሳችንን መቆጠብ እንዳለብን ሲገልጹ ምን ይላሉ? አን ሹክር ብኑ ሐሚድን ረዲየላሁ ዐንሁ ቃል ቁልቱ ያ ረሱለላህ አልምኒ ዱዓአን ነቢዩን ሄድኩኝና እስቲ ዱዓ አስተምሩኝ የሚጠቅመኝን ዱዓ ንገሩኝ ብዬ አልኳቸው አለ። የዚያኔ ምን አሉ? قل اللهم اني اعوذ بك من شر سمعي جيتاي هوي كجوروي تنكل انت تطبقني حرام كمسمات انت تطبقني بلك بلعلو ومن شر بصري حرام كمايت دمو كعيني تنكل انت تطبقني انت يالطبقني اندونه حرام حلالون اياياو بعيني مكنيات جهنم وردالوهننا انت تطبقني بلك بلعلو اياايزو ومن شر لساني ከምላሴም ተንኮል አንተ ጠብቀኝ ጌታዬ፣ አንተ ያልጠበቅከኝ እንደሆነ በምላሴ ተንኮል ጀሃነም ወርዳለሁኝና። ወሚን ሸሪ ቀልቢ ከልቦናዬም ተንኮል አንተ ጠብቀኝ፣ አንተ ያልጠበቅከኝ እንደሆነ በልቦናዬ ሸር እያሰብኩኝ አንተን የሚያስቆጣህን ነገር እያሰብኩ ጀሃነም ወርድበታለሁኝና። ወሚን ሸሪ መንይ ከብልቴም ተንኮል አንተ ጠብቀኝ ብለክ በላሉ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምላስ አሳሳች ነገር ነውና ሸረኛ ነውና ያልቆጠብ ነው እንደሆነ ዝም ብሎ የወረወር ነው እንደሆነ ተንኮሉ የከፋ ነውና ምላስክን ለመቆጠብ አንተ ስለማትችል ጌታዬ ጠብቀኝ ብለህ ዱዓ አድርግ ብለው አሉ። ለምን? በምላስ አማካይነት ሰው ጀሃነም ይወርዳል፣ በምላስ አማካይነት ሰው ጀነት ይገባልና። ሰለፎች ምን ይሉ ነበረ? ከመናገር በፊት 99 ጊዜ አስብክ፣ አንድ ጊዜ ተናገር። አሁን ግን እኛ 99 ጊዜ እንናገራለን፣ አንድ ጊዜ እንኳን አናስብም። አልአምሩ ቢልአኽ። ሰለፎች ምላሳቸውን በጣም ቆጥበው ነበር የሚሉ በል እንኳን የራሳቸውን ምላስ ይቅርና ሌላ የሌላውን ሰው ምላስ እንኳን እንዲቆጥብ ያዙ ነበረ። حكي عن بعض الحكماء راى رجلا يكثر الكلام يقول اسكتوا عنده وريا بزالنا اندياو اجمتن زم بلو ايالا سيل سمو يزيان بزي قال الحاكم يا بتام قبضيا يهونو سوي من علو ان الله تعالى انما خلق لك اذنين ولسانا واحدا ليكون ما تسمعه أضعف مما تتكلم به أنت نجر المتعب زوجه بلوعد الله عز وجل لكم ولن تجرون عند ملاك تنهك يمت النجر ونجر يمت عالم ونجر كم مت النجر اتزن بيهون الكون بلوعد يقولوا زاري السنة يمن النجر كم من عالم اتزن سلفوش يمي عالم ከሚያናገሩት እጥፍ ነበር። የሚናገሩት ነገር በጣም ውስን ነበር።
የሚያደምጡት ግን በጣም ብዙ ኸይር ያደምጡ ነበረ። ስለዚህ አላሁ ስብሓነሁ ወተዓላ አንድ ምላስና ሁለት ጆሮ የሰጠበት ምክንያት ይላሉ ዑለማዎች ብዙ እንድታደምጥና ትንሽዬ እንድትናገር ነው ይላሉ። قال احد الحكماء اعلم كطببيوت استاندو من على في السمت 7000 خير بزمتينتكو 70 تقموت قال لي الله اكبر لبل انجليز 7000 خير في السمت 7 كلمات زم بزمتينت 7 وانا وانا قالاتوت قال لي بياندو قال كل كلمه منها ب 1000 خير እያንዳንዱ አቃል ሺሺ ጥቅሞች አሏት ይላል። አወለን ዒባደቱን ምን ገይሪ ዒና ዝምተኝነት እኮ ዒባዳ ነው። ሳትለፋ ዒባዳ ነው ለአንተ በዒባዳነት ይመዘግብልሃል ዝም ስላልክ ብቻ። ለምን ነቢዩ ሰለዋቱ ረቢ ወሰላሙ ዓለይህ መን ካነ ዩእሚኑ ቢላሂ ወልየውም ልአኽር ፈልየቁል ኸይረን አው ልየስሙት ብለው አይደል? አንተ በአላህ የምታምን ከሆነ ጥሩ ነገር ተናገር ወይንም ዝም በል። ስለዚህ ዝምተኝነት በራሱ በአላህ ስለማመንህ ምልክት ነውና ዒባዳ ነው አሉ። ጠይብ፣ ሁለተኛ ሳኒየን ዚነቱን ምን ኸይር ሒል ምን ገይር ሒል። ዝምተኝነት ውበት ነው፣ ሳትጋጌጥ ጌጥ ሳትጠቀም ውበት ነው በራሱ አሉ። ያ ሰላም። ሳሊሰን ሀይበቱን ምን ገይር ሱልጣን ለአንተ መከበሪያ ነህ መከበሪያት ነው ማዕረግና ስልጣን ሳይኖርህ። ዝምተኛ የሆነ ሰው ተከብሮ ይኖራል። ነገር የሚያበዛ ሰው ማንነቱ ስለሚታወቅ ዑዓሊም ቢሆን ስልጣን ቢኖረው አይከበርም። ዝምተኛ የሆነ ሰው ግን ስልጣንም ባይኖረው ዒልምም ባይኖረው ተከብሮ ይኖራል። ለምን? ማንነቱ አይታወቅማ። ከተናገረ ነው ያ ሰው ዓሊም ነው ወይስ ጃሂል ነው፣ ክፉ ነው ደግ ነው፣ ሸረኛ ነው ኸይረኛ ነው የሚታወቀው ከተናገረ ነው። ካልተናገረ እንዴት ብሎ ሰው ይዝባባዋል? እንዴት ብሎ ሰው ይደፍረዋል? ስለዚህ ሀይበቱን ምን ገይሪ ሱልጣን አንተ ስልጣንና ማዕረግ ሳይኖርህ መከበሪያክ ነው አሉ። ራቢዐን ሑስኑን ምን ገይሪ ሒጣን ለአንተ መጠበቂያህ ነው ያለ አጥር አሉ። ያ ሰላም። ያለ መናገርህ ለአንተ ግንብ ነው፣ ለአንተ አጥር ነው፣ መጠበቂያ መከበሪያ ነው። ማንም ዘሎ አይደፍርህም። ለምን አትናገርማ? ዝምተኛ ነህ ትከበራለህ። ኻሚሰን አምስተኛ አልእስቲግናኡ አን ልዕትዛሪ ሊአሐድን አምስተኛ ጥቅሙ አልእስቲግና በጣም ተብቃቅተ ትኖራለህ። ከምን አን ልዕትዛሪ ሊአሐድን የትኛውንም ሰው ይቅርታ ከመጠየቅ ተቆጥበህና ተጠብቀህ ተከብረህ ትኖራለህ ከይቅርታ ከመጠየቅ። አዩሃል አሒባ ሰዎች ይቅርታ የሚጠይቁት በብላሳቸው ዘልፈው ነው። ይቅርታ የሚጠይቁት በብላሳቸው ተሳስተው ነው። በብላሱ የማይሳሳተው ይቅርታ እንዴት ይጠይቃል? እሱ ነው እንጂ ይቅርታ የሚጠየቀው። ስለዚህ አምስተኛ ጥቅሙ ዝምተኝነት ይቅርታ ከመጠየቅ ድነት ትኖራለህ አሉ። አሳቢስ ስድስተኛ ጥቅሙ ራሐቱል ኪራሚል ካቲቢን ኪራመል ካቲቢን ረቂብና ዓቲድ ያለው ማ የንፊዙ ምን ቀውልን ኢላ ለደይህ ረቂቡን ዓቲድ እንዳለው አላህ የምንናገራት ንግግር በሙሉ ስለምትመዘገብ ወሬ የማያበዛ ሰው እነዚህ መለኮች ሥራ አይበዛባቸውም እረፍት እንዲያገኙ ታደርጋለህ። ስለዚህ ዝምተኝነት አንተን ብቻ አይደለም የሚጠቅመው፣ ህብረተሰቡን ይጠቅማል፣ እንደገና ደግሞ መላይካዎችን ይጠቅማል። ስለዚህ አዩሃል አሂባ ስንናገር እኔንም የሚጠቅመኝ ነገር መሆን አለበት የምናገረው ነገር፣ ህብረተሰቡን የሚጠቅም መሆን አለበት የምናገረው ነገር፣ መላይካዎችን የሚያስደስት መሆን አለበት የምናገረው ነገር፣ ከዚህ ሁሉ አልፎ ተርፎ የምናገረው ነገር ዒባዳ መሆን አለበት አምላኬን እንዲያስደስትልኝ።